ሰላም ጤና ይስጥልን ተመልካቾቻችን። በዚህ ቪዲዮ የዳሌ መግዳጠሚያ ችግሮችን እንቃኛለን። ትኩረታችንም አጥንት መሳሳትን ተከትሎ ስለሚከሰተው የዳሌ አንገት አጥንት ስብራት ላይ ይሆናል። ዶክተር ሳሙኤል ነኝ። መልካም ቆይታ። የዳሌ መግዳጠሚያ የሚያካትታቸው የአጥንት ክፍሎች የዳሌ ማቀፊያ፣ ዳሌ ራስና ዳሌ አንገት በመባል ይታወቃሉ። የዳሌ መግዳጠሚያ ሊያጠቁ የሚችሉ ችግሮች ስብራት ወይንም ሙልቃት፣ የዳሌ ራስ መበስበስ፣ የዳሌ አንጓ ብግነት፣ የዳሌ መግዳጠሚያ ቲቪ ወይንም መሰል ኢንፌክሽኖች፣ ተፈጥሯዊ የመግዳጠሚያ ቅርጽ ለውጥ፣ ዳሌ ላይ የሚከሰቱ እጢዎች የተወሰኑት ናቸው። ስብራት ዋነኛው ስለሆነ በዛሬው ቪዲዮ ትኩረታችን የዳሌ አንገት አጥንት ስብራት ይሆናል። መንስኤዎቹም በወጣቶች ከባድ አደጋ፣ እድሜያቸው ጠና ባሉ ሰዎች ላይ ደግሞ በመሬት ላይ እንቅስቃሴ የሚከሰት ቀለል ያለ መውደቅ ሊሆን ይችላል። ስብራቱ ሲከሰትም ምልክቶቹ ከወደቁበት መነሳት አለመቻል፣ የዳሌ አካባቢ ከባድ ህመም፣ በተጎዳው አጥንት በኩል መንቀሳቀስ አለመቻል፣ የእግር ማጠርና የእግር ወደ ውጭ ዞር ማለት ሊሆን ይችላል። ስብራት አጥንት መሳሳትን ተከትሎ ሲከሰት ለህይወተ እልፈት ሊዳርጉ የሚችሉ ተጓዳኝ ጠንቆችን ሊያስከትል ይችላል። ዋና ዋናዎቹም ደም መርጋት፣ የልብ ድካምና ተዛማጅ ችግሮች፣ የጀርባ ቆዳ መቁሰል፣ የሳምባ የሽንት ቧንቧና መሰል ኢንፌክሽኖች ናቸው። ከአራት የተሰበሩ ሰዎች አንዱ ህይወተ ህልፈት ሊያጋጥመው ይችላል። ከሶስት ሰዎች አንዱ ጥገኛ ሊሆን ይችላል። ከሁለት ሰዎች አንዱ ሌላ ስብራት ሊያጋጥማቸው ይችላል። 40% ራሳቸውን ችለው አይራመዱም። እነዚህም ችግሮች ከመከሰታቸው በፊት በአፋጣኝ አግባብ ያለው ህክምና በማግኘት ጠንቆቹን መከላከል ይቻላል። የህክምናውም ዓላማ ህመምን በመቆጣጠር እንቅስቃሴን በተሻለ ሁኔታ ማስቀጠልና ህይወትን መታደግ ሲሆን፣ በጣም በጥቂት ታካሚዎች ላይ ያለ ቀዶ ህክምና መታከም ሊያስፈልጋቸው ሲችል፣ በአብዛኛው ግን በቀዶ ህክምና የሚከናወን ነው። የእንቅስቃሴ ገደብ የሌላቸው፣ ከቤት ወጥተው ኑሯቸውን ተሯርጠው ለሚመሩ፣ ቀሪ የዕድሜ ዘመናቸው ከአምስት ዓመት በላይ ይሆናል ተብሎ ለሚገመቱ ሙሉ ዳሌ መግዳጠሚያ ቅየራ ተመራጭ የሆነ ህክምና ነው። በአንጻሩ የግማሽ ዳሌ መግዳጠሚያ ቅየራ እድሜያቸው ጠና ባሉ፣ እንቅስቃሴያቸው በቤት ውስጥ ውሱን የሆነ እንዲሁም ቀሪ የእድሜ ዘመናቸው ከሁለት እስከ አምስት ዓመት በላይ ያልፋል ተብሎ የማይገመት አዛውንቶች ላይ ተመራጭ ነው። በብረት ስብራቱን ማያያዝ ቦታቸውን ላለቀቁ ስብራቶች፣ ወደ ዳሌ አንገት አጥንት ስር ያሉ ስብራቶች ከበድ ባለ አደጋ አጥንት ስብራት ላጋጠማቸው በብረት ቢጠገኑ የመዳን ዕድላቸው ከፍተኛ ነው። ለመውደቅ አጋላጭ ምክንያቶች፣ የእድሜ መግፋት፣ ከዚህ በፊት የመውደቅ ታሪክ ከነበራቸው፣ የጡንቻ መስነፍ፣ የአረማመድ ሚዛን ወይም ባላንስን ማጣት፣ የአይን እይታ መዳከምና የጆሮ ችግር ያላቸው፣ ከመድኃኒቶች ጋር ተያይዞ የሚከሰቱ የጎንዮሽ ችግሮች፣ ለመውደቅ ተጋላጭ የሆነ የመኖሪያ አካባቢ፣ መውደቅን የመከላከያ ዘዴዎች፣ ጡንቻ ማጠንከር፣ ሚዛንን ማስተካከል፣ የመንቀሳቀሻ አካል ድጋፍ መጠቀም፣ አልኮልን በመጠኑ መጠቀም፣ ያለበትን የጤና ችግር ለይቶ ማወቅና መታከም፣ በቂ ቫይታሚን ዲና ካልሲየም ማግኘት፣ እንዲሁም መኖሪያ አካባቢን ከአደጋ አጋላጭነት መከላከል፣ ማለትም ጥሩ ብርሃናማ ቤት እንዲኖረን ማድረግ፣ በቀላሉ ተደራሽ የሆነ ማብሪያ ማጥፊያ ማዘጋጀት፣ ከተቻለ በጨለማ ሊታዩ የሚችሉ ማብሪያ ማጥፊያዎችን መቀየር፣ የእጅ ባትሪ ማዘጋጀት፣ የቀን ተቀን መገልገያ እቃዎች በቀላሉ ሊያገኟቸው የሚችሉበት ቦታ ማስቀመጥ፣ ደረጃ ካለ መብራት ሳይበራ በደረጃ አለመጓዝ፣ ገላ መታጠቢያ አካባቢ የማያንሸራተቱ የሻወር ምንጣፎችን መጠቀም፣ ወላጆች ተቀምጠው እንዲታጠቡ መቀመጫ ማዘጋጀት፣ መሬት ላይ የፈሰሱ ፈሳሾችንና ሊያዳልጡ የሚችሉ ነገሮችን በፍጥነት ማጽዳት፣ መራመጃ አካባቢ የኤሌክትሪክ ገመዶች፣ የስልክ ቻርጀሮችን ማስወገድ፣ ምቹ የሆነና ለአደጋ የማያጋልጥ ጫማ ማድረግ ናቸው። እነዚህን ሁሉ ጥንቃቄዎች ተከትለን መውደቅ ቢከሰት እንኳ ስብራት እንዳያጋጥም፣ በተለይ በእናቶች የወር አበባ መቆም ከጀመረበት ወይም ሊቆም አካባቢ ጀምሮ የአጥንት መሳሳትን ደረጃ በመለካት ሕክምና በጊዜው በማድረግ ስብራትን መከላከል ይቻላል። ይህ ሆኖ ስብራት ቢያጋጥም እንኳን በጊዜ ወደ ሕክምና ቦታ በመሄድ አስፈላጊውን ሕክምና አድርጎ አካላዊ እንቅስቃሴን ወደ ቦታው መመለስ ሕይወትን ለመታደግ ያስችላል። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው እስከምንገናኝ መልካም ቆይታ።